Salam, zari unboxing review münaragav smart keyboard case no. Yeh case yemi agelegilew temashachten be tablet achin lemetsaf yemi agelegilen keyboard yetegetemelet case no. Le tablet bicha agelegilim, le iPad mi agelegilal. Yeh bizu gize yemi agelegilew ingili temashachten inditsif yemi agelegilno yeh keyboard betalaye size allacho le Galaxy Tab S6 15.5 inch lehona le channeli adis kohonachu subscribe argu endezi yaw leyetale ene ezi iqawun damtiche iqawun nante kemegzatachu befit review na unbox iyaro kwasayachu allo charger alle type b usb type b alle asi okay kezachin ihe no manuel alle charge naragalle bizu gize ingidi miyagelegilo inda le tablet achin or demo le ipad achin inda safety yagelegilinla naskemtallen izi laskemten keza sinittakemmeten keyboard lichimari allo malatno izi lay keyboard achin ingidi ihe no ጀርባውን ይሄን ይመስላል እና ሳስቀመጠው ራሱ ማግኔት ነው ይሄ ኪቦርድ ያው ነቅለንም እንጠቀማለን ነቅለን አውጥተን መጠቀምም እንችላለን እዚሁ ላይ እንዳለ መጠቀም እንችላለን እዚህ ጋር ያው ታብሌታችን እዚህ ላይ ይቀመጣል ካሜራ የታብሌታችን ካሜራ ነው የሚሆነው እዚህ ጋር ክፍት ነው እኔ ለአይፓድ ቢየን የገዛሁት ግን ከገዛሁት በኋላ ትንሽ ሳይዙ ይሄኛው ሊያንስ ይችላል እዚ ላይ ሳይዝ የሚለው Galaxy Tab S6 15 ነው የሚለው ያው የተለያየ ሳይዝ ያለው ይመስለኛል እጄ ቀይራለሁ እኔ እስቲ አሁን ለዚህ አይፎን ነበር የገዛሁት እንግዲህ ትንሽ ነው እንትን ያለው የጎደለው ትንሽ ከፍ ማድረግ ብቻ ነው አሁን ካሜራ በዚህ በኩል ነው እንዲህ ሆናል ማለት ነው ለትክክለኛው ታብ በጣም አሪፍ የሚሆነው አሁን ይሄ የአይፓድ ነው የአፕል ምርት ነው ግን ለታብ ነው እዚ ላይ የሚለው ግን አይፓዶችም ይሆናል ለማንኛውም እንሞክረዋለን ያው ለአይፓድ ሊሆን ይችላል ኦሬዲ ይሄ የሚፈልገው ታይፕ ለማድረግ ብሉቱዝ ኮኔክሽን ብቻ ነው የሚፈልገው እዚ ላይ ብሉቱዝ ካለ ስልካችን ላይም ልንጠቀም እንችላለን ታብሌት ላይም ልንጠቀም እንችላለን በዚህ ኪቦርድ እንግዲህ እንደምታዩት ነው ኪቦርዱ ቀለል ያለ ነው ለመጻፍም ያው እንዲህ ነው ያው ላፕቶፕ ላይና ፒሲ ላይ ካለው ተመሳሳይነት ነው እንዳለ ኪዎቹ የተወሰነ ለውጦች አሉት እዚህ ጋር ኮማንድ አልት ኦፕሽን አው አንድ አይነት ነው ማለት ይችላል ግን ትንሽ ለውጦች አሉ ግን ብዙም አይከብደንም ታይፕ ስናደርግ እዚህ ላይ ስኬፕ አለ F1 አለ እዚህ ላይ እንዲ ስቲዩት ነው ብዙም አዲስ እንትን የለውም ከባድ ለውጥ የለውም ምንም አንቸገርም ስንጽፍ ይሄን ነቅለን ብቻ አድርገን መጻፍ እንችላለን ይሄ ደግሞ ታብሌታችን ደግሞ እንደዚህ ማለት ነው እንዲህ መሆን ይችላል ሶሪ እንደዚህ ይሄ መሆን ይችላል ይሄ ደግሞ ያው ሳይዙ ትንሽ አነስ ብሏል ፉል ሲሆን ያው ለጊዜው እንደዚህ ላሳያችሁ እንዲህ መጠቀም እንችላለን ያው ኮኔክት ስናደርገው እዚህ ጋር ኦን ኦፍ አለ ኦኬ ኦልሬዲ የተወሰነ ቻርጅ አለው ከዛ ፓወር ኦን ስናደርግ ደግሞ እዚህ ጋር ብሉቱዝ እዚህ ጋር ኦን ይሆናል ከዛ ስልካችን ወይ አይፓዳችንን ኦን እናደርጋለን ማለት ነው ይሄ ነው ለስልክም ይሆናል ብሉቱዝ ይኖረው እንጂ እዚህ ጋር አሁን እዚህ ጋር ብሉቱዝ አሁን ምን ያርኩት ነው አሁን እዚህ ጋር ብሉቱዝ አሁን እዚህ ጋር ብሉቱዝ 3.0 ኪቦርድ አግኝቶታል ማለት ነው ኮኔክተር ብሎኛል ከዛ መጻፍ ፈልገው ኖት ላይ ከሆነ ወደ ኖት ገባና
Şimdi ya keyword'u demetet. Normal ne? Çok kaplok rasu aldı. Okay. Sufun kaplok isti. Okay, ana sarı verdim. İsti kaplok. Yani siz ka sosat harasat charge ifelgal. Sosat harasat charge karagno. Stand by time us ka metok anilal. እንደገና ብንሰራበት ደግሞ ረጅም ቀናቶች መቶ ቀን በጣም ጥሩ ነው ወደ 3 ወር አካባቢ ማለት ነው ከተጠቀምንበት ምናልባት ከዛ ሊያንስ ይችላል ያ የባትሪ ጥሩ መሆኑን ነው የሚያሳየው እንደገና 10 ሜትር ድረስ ይሰራልናል 10 ሜትር መራቅ እንችላለን ማለት ነው ከብሉቱዝ ማለት ነው ይሄኛው ራቅ አርጌ መጠቀም እችላለሁ ማለት ነው እንደዚህ ወጣ አርጌ እዚህ ላይ መጠቀም እችላለሁ እንደዚህ መጻፍ እችላለሁ ስልካችንን መጠቀም እንችላለን ከፈለግን በስልክም ከፈለግን መጠቀም ስልካችንን እዚህ አድርገን ታብሌት በራሱ ኢንች ገስተን እንጠቀም የተሻለ ነው እዚህ ላይ ያው ኢንች አለው ሳይዝ አለው ለራሱ ኢንች የሚሆነውን መርጠን መግዛትም ይሻላል እና ከጨረስን በኋላ ፓወር ኦፍ እናረጋለን ከዛ አይፓዳችን ኦር ደግሞ ታብሌታችን እዚህ ስከተን እንደዚህ መንቀሳቀስ እንችላለን ማለት ነው እንደዚህ ነው ራሱ ይዛል እንደዚህ smart keyboard case ዋጋው 1600 ብር የሚሸጣው የት እንደምታገኙት ከታች ኢንፎርሜሽን አስቀምጥላችኋለሁ እንግዲህ በሚቀጥለው እስክንገናኝ ሰላም